ወዲያም ነዳ ቃኞ በትካዜ አጣች በመውደድ በፍቅረሽ ልቤ ወዲያም ነዳ ቃኞ በትካዜ
نو لا سوي سيلاتي لا تزقاو بيتي أنتني እናመሰግናለን እንግዲህ ሁለት ተወዳዳሪዎቻችን የመጀመሪያ ስራቸውን አቅርበዋል 8222 ላይ እናንተስ ምን ትላላችሁ በ8222 ያልተገደበ ድምጽ መስጠት ትችላላችሁ ቀደም ሲል ስራዎቻቸውን ያቀርቡልን ሳሙኤል ጋሻው በኤልኤም 1 ተወክሎ የቴድሮስ ታደሰን በ1977 ካወጣው ሉባንጃይ አልበም ላይ በፍቅርሽ የተሰኘውን ሙዚቃ ነበር እንዲሁም ደግሞ መሳይ ሀብታሙ በኤልኤም 2 ተወክላ የራሄል ጌቱን ትራፊ የሚለውን ሙዚቃ ነበር ያቀርቡልን እናንተ ምን ትላላችሁ ዳኞች ምን ይላሉ ነጥብና አስተያየት መስጠት ትችላላችሁ ዳኞች እሺ ሳሙኤል ጋሻውና መሳይ አብታሙ እንኳን ደህና መጣችሁ እንዳገባባችሁ ከሳሙኤል ልጀምር የቴዎድሮስ ታደሰን በፍቅርሽ የሚለውን ሙዚቃ ነው የተጫወትከው በመጀመሪያ ደረጃ ይሄ ለዜማ ያለህን ቫራይቲ ላደንቅልህ እወዳለሁ ከዚህ ቀደም የተጫወትካቸው ባምባሰልና በትዝታ የተዘሙ ነበሩ ዛሬ ደግሞ ከትዝታ በአምስተኛው ድምጽ የሚነሳ ሚክሶሊዲያ የምንለውን ቅኝት ውስጥ ነው የነበረውና ከቴድሮስ ዘፈኖች ደግሞ በጣም ይሄ በዝቅተኛ እርከን ውስጥ ያለን ዜማ በደንብ የጉሮሮህ ልኬት የሚገመግም ዘፈን ነው ይዘህልን የመጣውና እሱን ላደንቅል ወዳለሁ ምንድነው እንዲመቻ አድርገህ ነው ደሞ እንደዚህ አይነት ዘፈን ሲመረጥ የምትመርጠው ኪ በጣም ወሳኝነት አለውና ላንተ ጉሮሮ በደንብ እታቹ ድረስ ወርደ መስፈን የምትችልበትን ኪ ስለነበረ አልተቸገርክበት በቃ እዚህ ዘፈን ከባዱ ፈተና ሎወር የሆነውን ነገር ባግባቡ ማንጎራጎሩ ላይ ነበረና እሱን በጥሩ ሁኔታ ተወጥቷል ብያስባለሁ ስሜቱን በደንብ ለማምጣት ሞክራል ቆንጆ ነው ትንሽ ምንድነው የኔ ቅሬታዬ ይሄ ዘፈን በደንብ ሌላ ትልቅ ሰፊ ሬንጅህን ማሳየት የሚችል ዘፈን ቢሆን የበለጠ ፈተናውን ጥሩ ያደርገዋል ማለት እዚህ ውድድር ነው እንግዲህ የጨመረ ነው ጊዜው የመጣው ዛሬ አራተኛ ሳምንት ላይ ነው ያለነው በዚህ ጊዜ ዘለመቅረብ ይሄ ዘፈን በደንብ ይፈትናለው የሚለውን ነገር በታስብበት ለሌላም ጊዜ ጥሩ ነው ምክንያቱም በጣም የታችኛውን ድምጽህን ብቻ ነው በደንብ እንደሚፈትን ለኔ ፊል ያደረኩትና ሪትም ጥሩ ነው ፊልም ምታረጋው ቅኝትም ጥሩ ነው እናል የሚያስጠላይ ቅኝት ችግር አልነበረብ አንድ ሌላ ኮሜንት ማደርገው የማይክ አጠቃቀምህ በደንብ እዚህ ስር አስጠግተዋልና ምናልባት ሎወር ድምጽ ስለሆነ እየዘፈንክ የነበረው በደንብ እንዲሰማ ብለህ ሊሆን ይችላል ግን ትንሽ ከፍ ያሉ ድምጾች እየተጫወክ ስትሄድ ደግሞ ማይኩን ራቅ ለማድረግ ሞክር ማይክ አጠቃቀምህን በደንብ አስብበት በተረፈ ያው ብዙ ለፈተና የሚያክል ስሜት አልተሰማኝም እንትኑ አቀራረቡ ለሚቀጥለው ምርጫ ይሄንን አስብበት 9800 ሰጥቻለሁ መሳ ሀብታሙ የራሄል ጌቱ ትራፊ ቢለኝ ነው የሚለውን ዘፈን ቆንጆ ዘፈን ነው የመረጥሽው ይሄ ዘፈን እንግዲህ ራሄል ጌቱ በጣም ቀልጸው መስፈን የሚችሉ ወጣት ድምጻውያን ውስጥ ኢትዮጵያኛ የሆነውን ለዛ ያዘ ደሙን አፍስሶ አጥንቱን ከስክሶ አገርን ያጸናው ጀግናው የኢትዮጵያ መከላከያ ሰራዊት 117ኛ ዓመቱን እያከበረ ይገኛል። የአንድ ሀገር ጠንካራ የበቃና ዝግጁ የጦር ኃይል ከዛሬው የሶስት ነጥብ ቀዳሚ ጉዳይ ሆኗል። በፖለቲካ ማህበራዊና በኢኮኖሚ በከፍተኛ መነቃቃት ውስጥ የምትገኘው ኢትዮጵያ ትላልቅ አህጉር አቀፍና ዓለም አቀፍ ኩነቶችን አዘጋጅታ በስኬት አጠናቃለች። ለመሆኑ የእነዚህ ኩነቶች ሀገራዊ ፋይዳና አንድምታ እንዴት ይገለጻል? የምዘፍኛቸውን ዘፈኖች ቫራይቲ እንዲኖራቸው ማድረግ ካሁኑ ተለማመጅ በትዝታም በማይነሩም ባምባሰልም በአንቾዬም በባቲ ማይነርም የትኛውን ቅኝት ቢሰጥሽ
ማንጎራጎር ጎር እምቺ አድርገሽ ራስሽን ማዘጋጀት መቻል አለብሽ። ባንድ ቀኝት ውስጥ ብቻ ምዘፍን ድምጻይ ከሆንሽ ግን ውይይት ማያደርስሽምና ይሄን ነገር በጣም ሁሌ ልታስቢበት ይገባል። ሶስቱም ዘፈንሽ ያለፈው ሁለቱና የዛ አሁን የተጫወትሽው ባንድ ቀኝት ውስጥ ነው የተጫወትሽውና ይሄንን ነገር በጣም ማስተካከል ይጠበቅብሻል። መጀመሪያ ላይ ስትገቢ ዘፈኑን ድምጽሽ እስኪሞቅ ድረስ በደንብ ስሜቱ አልተዋሃደሽም ነበረ። ከዛ ልክ ጥሩ ወደ ውስጡ እየገባሽ ከዜማው ጋራ የተዋሃደ ስሜት ደሞናፍሶ አጥንቱን ከስክሶ የመጣው በኋላ ነው። ጀግናው ስገቢ ጀምሮ የሞቀ ስሜት ስገቢ የሚገባው ዘፈኑ ሲጀመርና ሲያልቅ በጣም ገዢ የሆነው ነገር ነው። ከማህሉ ላይ ልቅ ማህሉ ላይ ይበላሽ ማለት ሳይሆን ሲጀመርና ሲያልቅ ያድማጭ የተመልካችን ልብ ምገዡ በዛ ሞመንቶች ስለሆነ ስጀምሪ በደንብ የሚታይ ነገር ሆኖ እንዲቀርብ ለሌላ ጊዜ የምታስተካክሉ ነገር ነው። አጥንቱን ከስክሶ አገርኛ ሆኗል። አንዳንድ ቦታ በጣምም ባይባል በፖለቲካ ማህበራዊና በኢኮኖሚ በከፍተኛ መነቃቃት ውስጥ ተስተካክያለሽ ወደፊት ይያስባለው ይሄን ያላደረም ግን አንቺን ለመገምገም የሚያስችል የተለያዩ ቅኝቶች ቫራይቲ ይዘሽ እንደዛሬው የሶስት ነጥብ የውይይት በምትወጁ ባንድ ቅኝት ውስጥ ብቻ ዘፈኖች ምርጥ ሆነ ወሪትም ስለማደርስ ይሄን ነገር በጣም አስቢበት። 9750 ሰጥቼሻለሁ። እሺ እናት እሺንም የተወሰነ ነገር ልበል። ከሳሙኤል ጀምር። ሳሙኤል የቴሮስ አብራችሁ ቆዩ። ሙዚቃዎችን የመረጥከው ሰላም ተነስተን ተነጋግረናችሁ በየሳምንቱ በየሰዓቱ ወደናንተ የሚደርሰው የሶስት ነጥብ የመወያ ግን ኪወርዶ ሳይሆን ያዘፋፈነ ቴክኒክ ለምሳሌ ኤ ሳውንድ ኦ ሳውንድ ምን ነው አለ አይደለ ኦ ብሎ መስፈንን እና ሳይወርድ ዘፈኑ ድምጽህን ግጥሙን መጀመሪያ ዙር ላይ ማልሰማ ነው ነበርና ሰላም ተነስተን ይቆራጥ ተመልካቾቻችን በየሳምንቱ በዚህ ሰዓት ወደናንተ የሚደርሰው የሶስት ነጥብ የመወያ ፕሮግራማችን እንሆ ጀምሯል። ዛሬ ሶስት አበይት ጉዳዮችን ይዘን ስቱዲዮ ተገኝተናል። ቴክኒኩ ማስተካከል ምን ማለት ነው? ቶን የሳሙኤል ቶን የሚባል አንድ አይነት መሆን አለበት። እዛ ጋር ሲወፍር ሆ ብሎ መስፈን ሲወጣ ደግሞ የሚወጣው ደግሞ በተቃራኒው በጣም ቀጭን ድምጽ ነበር። የወፈረው ድምጽ በጣም ወፍራም የሚቀጥነው ደግሞ በጣም ቀጭን መሆን የለበት። ይሄ ምን ለቀጣዩ ጉዞ ስለሚጠቅም ነው። አንድ አይነት ቶን መምጣት አለበት። አንድ ድምጻይ የራሱ ካለር ሊኖር ይገባል እና እንደዚህ አይነት ነገሮችን በጣም ልታስብበት ይገባል። ሌላው አሪፍ ነው ግን እንደ ውድድር አሁንም ሳይው ደሞ ዛሬ ትንሽ ስንጀምር ብዙ ደስተኛ አይደለም በሁለታቸው ማለት ነው መጣበታለሁ። ምክንያቱም አራተኛ ሳምንት ላይ መተን ደገና አሪፍ አሪፍ ምርጫዎች መምጣት አለባቸው። ውድድሩም በደም ማጦዝ አለባቸው። ስለዚህ ያለፈው ሳምንት በጣም ለኔ ተስማምቶኛል ስንጀምር። ስለዚህ ድምጻይነ ሪትም ሜሎዲ ምናም ቀድም እንደለው ፒች ምናም እንደለው ነገሮች ሁሉ ደስ ይላል። በቃ መተጫውታቸው ነገር እንደ ድምጻይ ግን ዘፈን ምርጫ አሪፍ ቢሆን ኖሮ ሌላ ነገር እና ያለ ማለት ነው። ስለዚህ የሚቀጥለው ላይ ያይታሰብበት 9750 መሳይ። አሁንም ብዙ ነገር አንስተዋለች ሹሜ ግን ለምሳሌ እንደዚህ አይነት ዘፈን ኢንትሮ አጭር ነው። ኢንትሮ አጭር ከሆነ ከዛ ተንደርደሽ ስትመጪ ሁለቴ ቢደገም ክፋት የለው። አናር ዘፈኖች ኢንትሮአቸው ያጥራል አይደለ? ስለዚህ አልተረጋጋሽ ነበር ማለት ነው። እና ገና እንደገባሽ ነው የጀመርሽውና እኔም ድንገት ነው ያልኩት። እነዚህ አይነት ነገሮችን በደንብ አስቢበት። ምክንያቱም ተረጋግተሽ የመጀመሪያውን ስትጀምሪ ሁሉም ነገር ይስተካከላል ማለት ነው። ሌላው ይሄ ሙዚቃ የሚጀምረው ኪው ፊፍዝ የምንለው ነው። ከሰከንድ ላይ የሚነሱ አሉ፣ ከፈርስት ላይ ምናምን የምንላቸው። አሁን ከፊፍዝ ሲነሳ እንዳጋጣሚ ሆኖ ብዙ ሜሎዲዎች እዚህ ላይ ሲሰሩ በጣም የሚያሳዝን የሚያባባ ኪው ራሱ አንዳንድ አካባቢዎች እንደውም እንዳምባሰል ነገር ይሉታል። ያው ሜጀር ላይ ሆኖ ማለት ነው። ስለዚህ እንደዚህ አይነት ቅድም እንዳለችው ራሄል በጣም ቀልጻ ነው የዘፈነችው። እንደዚህ አይነት ነገሮች ሲነካኩ በደንብ መዘፈን አለበት። ከነካሹ አይቀር በደንብ አርገሽ ለምን በጣም ነው የሚያስፈልገው። በጣም ቅላጼ የሚፈልግ ዜማው የሚያባባ ደራሲዎች ብዙ ጊዜ እዚህ ላይ ሲደርሱት የሚያሳዝን ነው ብዙ ጊዜ የሚሆነው። ኢቭን ሲክስ ሴት ላይ ሆኖ ራሱ እንደዚህ አይነት ኪ ላይ ሲሰፈን በጣም የቻይና ትልቁ የንግድ አጋር ማለት ጥንቃቄ ይፈልጋል ማለት ነው። እና ዜማውን በደንብ አሽተሽው በደንብ ዘፍነሽው ነው መምጣት ያለብሽ። ሌላ ፒች ዛሬ በሚያስታውቅ ነበርኩኝ እስከማምንሽ ምን ለለም ነው ከቅኝት ጋር አለመዋሃድ ምክንያቱም ያለፈው በጣም ጥሩ ነው። ስለዚህ በጣም ሊታሰብበት ይፈልጋል።
ሌላው ኪው ይወረደ ይመስለኛል። አሁንም ጥንቃቄ ማድረግ ያለብሽ ግማሽ ወይም አንድ መውጣት ትቼ ነበር። የሚወጣ ዘፈኑ ብዙ የለው እና ወረድ ብሎ ነው። እኔ በተመሳሳይ ለሁለታችሁም የዜማ ምርጫችሁን በደንብ ሊታሰብበት ይቀባል። ለምን በጣም እንጠብቃችሁ ድምጻይ ናችሁ፣ ባለፈው አይተናችኋል። የዛሬው የሶስት ለመሳይ እንደዚህ ፕሮግራማችን እስካሁን ድረስ ይነበርታችሁት ይነብር ስለ ነበር አዳም ታደሰ፣ ሳሙኤል እንዳለና እኔ የሚነቃቸው ለማርያም ነበርኩኝ። ሳሙኤልና መሳይ እንዴት ነው ድረስ የተመለከታችሁት ይነብር ስለ ነበር አዳም ታደሰ፣ ሳሙኤል እንዳለና እኔ እንደሆነ ነገር ሆናችሁ አትቆሙ። እንደዛ ስትልኮቻችን በየሳምንቱ እንዳልዘራቸው አይነት ስሜት ነው ለኛ የምታስተላልፉት። ለአንድ ሰዓት ከነገር ማለት ነው አብራችሁ እንድቆም እችበት ዘና በሉና እንደ አፍሪካም ተለልቀቅ ማቸውን አስተያየት መውሰድ ነው የሚሻለው። እንደዚህ እንደ ተጨቆነ ሰው አትሁኑኛ ልንጨቆናችሁ አይደለም። በከፍተኛ ደረጃ አይደለም በአፍሪካ ሳሙኤል የቴዲ ታደሰን የቴድሮስ ታደሰን ቆንጆ አድርገን የተጫወትከው ያው ሁሌም እንደምንለው የመጀመሪያውና የመጀመሪያው ጉዳይ በራስ ድምጽ ማዜም ነው። ኢሚቴት አለማድረግ የሌላውን የኦሪጅናል የምታመጡትን ዘፋኝ ድምጽ አለማስመሰል ነው። እሱ ጋር በጣም ቆንጆ ነገር ነው ያለ። የራስን አይደንቲቲ በደንብ የምታሳይ ተወዳዳሪ ነ። ይሄ ዘፈን በጣም እርጋታ ይፈልጋል፣ በጣም ጥሞና ይፈልጋል። አለው የራሱ ካራክተር አይደል? እሱ ነገርን በደንብ ተላብሰ ነበር ስትጫወት የነበረው እና እርጋታ ምን ሁሉ በጣም ይገዛ ነበር። መድረክ ላይ የነበረ ፕሬዘንስ በአጠቃላይ በጣም ጥሩ ነበረ። እኔ ገረመኝ አንዳንድ ዜማ ክፍሎች ላይ የተጠቀምከው ቴክኒክ በጣም የሚገርም ነው። ለምሳሌ የመጨረሻው የዜማ ክፍሎች ላይ በጣም ወደ ላይ ወጥቶ ድንገት ወደ ታች ይወርዳል እና እሱ በደንብ ማሰብ የሚፈልጉ ለማዜም በደንብ አቴንሽን መስጠት የሚፈልጉ ቦታዎች ናቸው እና እሱ ጋር በጣም ደስ ብሎኝ ተስማምቶኝ ሳዳምጠኝ ነበረው። እሱ በጣም ቆንጆ ነገር ነው። ከስሜት ጋር በተያያዘ ቅድም እንዳልኩ እርጋታው ጥሞና ሁሉ ከስሜት ጋር የሚያያዝ ነገር ነው እና እሱንም ለማድረግ ስትሞክር የነበረው በጣም ጥሩ ነው። ሬንጁም ወደ ታች በጣም የሚወርድ የዜማ አይነት ነው ያለው ይሄ እና እሱ ጋር ጥሩ ነው የነበረው። ወደ ላይም ብዙም ባይሆን በጣም ትልቅ የላይኛ ክፍል ባይኖረውም ግን ባለው ነገር ላይ ጥሩ ነው ስትሰራ የነበረው። ቅሬታዎች እና እዚህ ጋር ይስተካከሉ ብዬ ያሰብኳቸው ነገሮች የመጀመሪያው ከቅኝት ጋር በተያያዘ በደንብ የሚሰሙ ቦታዎች አሉ። ስትፈርስ ከቅኝት ስትወጣ በደንብ የሚሰሙ ቦታዎች አሉ። ያው እንደ ውድድር ማንሳት አለብን። ላይቭ ነው ያጋጥማል። ከልምድም ከምንም በብዙ ልምምድና ትሬኒንግ የሚስተካከል ነገር ነው እና ግን እሱ መስተካከል አለበት። የታችኛው የዜማ ክፍሉ በጣም ብዙ ነው እና እንደተባለው ቅድም የታችኛው ላይ ነው እንግዲህ የዜማ በጣም ፈታኝነቱ። ብዙ ቦታው ጥሩ ነው ግን አንዳንድ ጊዜ ሙዚቃ በጣም ግሩቪ ነው አይደለ? አጀባው ብዙ ነው እና ሎው ጋር ወይም የታችኛው የዜማ ክፍል ጋር ከሆነ የምታዜመው እሱን አሸንፈ ወጥተህ ድምጽህ በደንብ እየተሰማ ግጥሙ በደንብ እየተሰማ ነው መሆን የነበረበት እና የመታፈን አይነት ነገር ዳርክ የምንለውን አይነት የድምጽ ከለር አይነት ነገር ምናምን ነበር ሲሰማ የነበረው እና እሱ ትንሽ ውበት ቀናሽ ነው። ስለ ውበት ስለሆነ ደግሞ አጠቃላይ ነገር የምናወራው እሱ ጋር ትንሽ ያልተስማማኝ ነገር አለ። እንደ ውድድር አሁን እንደ ውድድር እናለን ሁሉ ጊዜ ምንድን ነው ፖይንቱ? አቨሬጅ ፐርፎርማንስ እንዳይሆን ይሆን አማካይ ያለ አይደለም። አሁን ሳሙኤል ይህንን ሙዚቃ እንዴት ተጫወተው ሲባል አይ ኖርማል ነው፣ ምንም በጣም የተጋነነ ስህተት የለውም፣ በጣም የተጋነነ የሚደነቅ ቦታ የለውም ከተባለ ጥሩ አይደለም ማለት ነው። በውድድር ሂሳብ ሲሰላ ጥሩ አይደለም ማለት ነው። ሶ ካንተ ትንሽ የተሻለ ሰው ሲመጣ ያ ጥሩ ይሆናል ማለት ነው። ሶ እንደሱ እንዳይሆን አውትስታንዲንግ የሆነ ነገር ይዞ ለመምጣት መሞከር ነው። በቃ አቨሬጅ ነው፣ ኖርማል ነው። አሁን ብዙ ስህተት የለውም፣ ብዙ የሚደነቅ ነገር የለውም። ሶ አዋጣ ማለት ነው ይሄኛው አይነት አካሄድ። ሶ እንደዛ ማሰብ ያስፈልጋል። ሶ ላንተ ያለኝ ነጥብ 9750 ነው። መሳይ የራሄል ጌቱን ራሄል እንግዲህ ያው ህጻናትና ወጣቶች ካፈሯቸው ድንቅ ድምጻውያን እነሱ ባለውን ጨምሮ እሷ አንዷ ነችና በዚህ ዘመን ካሉ ድምጻውያን የኔም በጣም ፌቨራይት በጣም ማደንቃት በጣም ማከብራት በጣም መወዳት ድምጻይ ነች እና ስራዎቿን በጣም አሪፍ ናቸው እና ይህንን ስራ ይዘሽ ስለመጣሽ የእውነት በጣም ደስ ብሎኛል። ልብ ይፈልጋል። ይሄ ዜማ በነገርሽ ላይ ከባድ ነው። ስንሰማው እንደው እንደሚሰማው አይደለም፣ ሲዘፈን በጣም ከባድ ነው። ውስጣ ውስጡ ብዙ ቴክኒካል ነገሮች አሉት እና ጥሩ ነው። አንቺ ጋር የማነሳው ነገር በራስ ድምጽ ማዜም የሚለው በዚህ በጣም የሚያምር ድምጽ ነው ያለሽው። ነገራችን ላይ በተፈጥሮ ያለሽ ድምጽ በጣም በጣም ውብ ነው፣ በጣም ከምነግርሽ በላይ። ሶ እሱን በቴክኒክ ማገዝ አንዳንድ ሳይንሳዊ በሆኑ መንገዶች ማገዝና ከፍ ማድረግ ነው የሚጠበቅብሽ እንጂ
بتفتح رأيش نجار بتأم ترى عن شيء كم بزوي تلاقي نجار يلاقي لك لسامو يلاقي نساؤن ثاني نجار كأني أتجار بتهازة مسرات على بشراسشين يا دم السفني ستزفني ويدقمو ريكارد يارك شراسشين ما لسه شتمو مسمات مسوق أني تيتو قاعد دمي بلاش كزمن ديت دمي استكاكل من قرون بدم بتاعي نوريش عند سويهون إنترو سيجام ريجا بشبت بوتا ساعات زجاجين دنا بير من أنا يستاو كارو كزارة موسوت النشرب بششنا يتوسّنوا بتوش ليسي جمر أكهيلو طرال نبرم وده محل يجبا يموكش يجبا فيه نطرو طرو يهوني متاع موسيقى مالتنا so بكيزة جيت مدرج يينترو بكيزة جيت مالتنا مارسهم شلون يينترو بتاع ما ترندو هنا تاكي أولش training أرجع شوال منام so عندت سجابا نطرو ميهونو ولا تي باس تجمع شو مالتنا بتشنوك كزاس كم متأثر لما يدرس لي ولا تيجي كم ولي منام تعرفش كابانش كا كابان دعاري الله شو هدات ميلو هي نقوله تكارل على بناك راتش لا ريتم متبعك منام بتشاير الله سو اندزان وانشي كم افريج بيرفورمانس اندايهون نورمال اندايهون ترث مارك نو كف مارك وبيت يدم تشين وبيت مارك يعني زي ما هو وبيت بمن كف تعالى مجلس تشل على بلو مع السبب الناس في اللجو نتب ذات نشي سبات متو نمسكنا لندنو تاشنن تملكه تاشن كويتاشن كاتلو سمانه هلا تاولا تيلانتانو تودا روشن لتاغنيا توحشو دمس بمست اثيال تاغد دمس الزوم بمست اثاغرنا تاشو مسعيات لنا تاشو مسعيات شلالاتو يزيد اثاغاراشن دمو لارغو فاساش سامونانو كاتلالن فانا لامروت سمراف اثرا سمنت اراتنيا سمنت لين لجنالن كاتايمي متودا روشس منيا سايوني هون ابراني من الملكه هونال كامالك توش مهار